ደብርቅየ ከዛ ደስ አለኝ ኮራው ማለት ነው ድ ኢትዮ ፈረንጅያ 94 አመት ሆነ ምናምን ነው የናትየው ማለት ነው ግን በቃ ምግብ ራስዋት በላም የሆነ የምታጨሰው ዝጥርስ ስር የሚቀበር ሽሻ አለ እንደዚህ እንደጫት ነው እዚህ ስር ይዛ ጧት ያዘችው ይያለች እየመጣጣችሁ እኔ ኩው ወን ያልኩት መጀመሪያ ቀን ስለተወቀው ማለት ነው በስማሙ ልብስ ምንድነው ብዬ ገና በጧት ተነስተ ሰሰራ ወደ ላይ ፋፊ ይለኛል ጥቁጭ ያንዳ አመት ልጅ ነው ፈሪዳ ሲሉ እኮ ሰምቶ ነው እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አዲስ ነገር ሙሉ የቤት ዕቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር ባለፈው እንደነገርኳችሁ መዳም እኔ ዋና ባለመቻሌ በጣም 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 ተናዳ ነበር ከዛ በቃ ልክ ከዛ ከነገርኳችሁ ሆቴል ወደ ቤት ከሄድን በኋላ ቀጥታ ፓስፖርቴን ተቀብላኝ ፕሮሰስ ጀመረችና ከዛ በኋላ ለልጆቹ የሚያስፈልጋቸው ነገር በሙሉ አዘጋጅታ በ15 ቀን ውስጥ ወደ ቱኒዝ እንድንሄድ አደረገች ማለት ነው። መጀመሪያ ዱባይ ኤርፖርት ገባን ከዛ በኋላ በቱኒዝ ኤርዌይስ ነበር የሄድነው። ከዛ ፕሌኑስ ገብተን ስንሄድ የነበርንበት ፕሌን በጣም በጣም አሮጌ ያረጀ ምንም ያለማጋነን አሮጌ ባስ ብለው ተናይለም እና በጣም ነው የደነገጥኩኝ በዛ ላይ ህፃናት ልጆች ይዤ ወይኔ ምንድነው ብዬ ልክ ብቻ ተነስተ መብረር ሲጀምር በሰማይ ላይ ያለ ጋጋጋጋ ሲጢጢጢጢጢ ያለ የመጨረሻ ነበር የሚያሳቀቀው ከዛ እንደዚህቹ ነፍሴ እንደተሟገተች ወይኔ ዛሬ እግዚአብሔር ወይ በሰላም አድርሰን ብዬ እየጸለይኩኝ አይኔ እየጨፈኩኝ እነሱ እንዳይጨነቁ እንደዚህ እንትን ብዬ እንደምንም እንቀልፍ እንዲወስዳቸው አርጌ ከዛ በኋላ በስንት ጭንቀት ቱኒዝ ኤርፖርት ደረሰን ከዛ ይዣቸው ወደ ውጪ ስንወጣ ሚማ የልጆቹ አያት ናች የምትጠብቀሽ ብላኛለች ከዛ ጠበቀችን በፎቶ ስላየዋት አወኳት ሰላም አልኳት ፈሪዳ አንቺ ነሽ ብላ ልጆቹም ተጠምጥመው ሳሟት አያታቸውን ከዛ በኋላ ኮንትራት እንትን ታክሲ ይዛን የመጣችው ይዛን ወደ ቤት ሄደች ማለት ነው ከዛ እኔ የምጠብቀው የመዳም ቤት በቃ እሷ ዱባይ ውስጥ በጣም አብታምና ታዋቂ ስለነበረች በአገሯ ላይ በቃ ምርጥ ቤት ሰርታ በጣም ኃይለኛ ኑሮ ትኖራለች ብዬ ነው ኤክስፔክት ያደረኩት ማለት ነው ቤታቸው ልክኛ ሀገር እንዳለ ድክሙ የጣውላ ፎቅና ምድር ማለት ነው ልክ ፒያሳሉ አሮጌ ቤቶች ማለት ነው ከዛ ደነገጥኩኝና ቆየት ነው ይዛን ሄደችው ይሄ መዳም ቤት እንዳይሆን ብዬ ደሞ የወየ አያት ጆ ቤት ይሆናል ብዬ ገመትኩኝ ለጊዜው ላሳርፋቸውና ከዛ ወደ ዘጃቸው ይዳለው ብላ መሰለኝ ከዛ ገባን ምግብ አቀራረበችልን በላና በቃ እኔ ሐሳቤ ወዱ ተበታትኖ ቤቱን ነው የማያውቀው ነው የማያው እቃዋሮ ገኖ ቤቱ ከዛ እነዚህ ልጆች እንደዛ ለምደው እንዴት ነው እዚህ እንትን መላቸው ብዬ የመጨረሻ ተወዛገብኩ ማለት ነው ከዛ በኋላ መሳቸው ማግሪታቸው ልጆቹ አገራቸው ከዚህ በፊት ሄደው ያቁታል ከዛ ውጭ ወጥተን ጓደኞቻችን ጋር ካልተጫወተን ምናምን ብለው ቤቱን ባንድ ቀወጡት እኔ ደግሞ ሐላፊነቱ ስጄ ስለወሰድኳቸው አለቃቸውም ስላቸው እሷ ችግር የለም ልቀቂያቸው ይጫውቱ አገራቸው አይደል ወይ ምንም አይሆንም ችግር የለም አለችኝ ከዛ እሷንም ፈራዋት እንደገና የመዳም ማደር አለብኝ እሺ አብሬያቸው ልወር ስለው አይ አንቺ አትወርጂም አንቺ እዚህ እንትን በይላቸው ምንም አይሆንም ተጫውቶ ይምጣለችኝ ከዛ በቃ ጻጥ ብዬ እሺ ብዬ ላቀቀዋቸው ከዛ እነሱ ከሄዱ በኋላ ገባውኝና አቃቸውን በየቦታው አስተካከልኩኝና የመዳም መኝታ ቤት ራሱ እዛ ተረፉበት የተባልነው ትልቅ አሮጌ አልጋ ላይ በፊት ቤቱ ራሱ ታድሶ ነው የተጠበቀን ግን ታድሶ ራሱ ድክሙ ነው ከዛ የመጨረሻ ገረመኝና እቃውን አስቀማምጬ የሚተኙበትን አስተካክዬ ምን ብዬ የሚበሉትን ምግብ ለራታቸው አስተካከልኩ ምናልኩና ከዛ እኔ ሄጄ ማየት አለብኝ ሚማ ምክንያቱም ባላፊነት ነው ያመጣዋቸው ድንገት አንድ ነገር ቢሆኑ ከልጆች ጋር ቢጣሉ አዲስ ባህሪ ስላላቸው አሊን ታቂዋለሽ አልኳት ከዛ እሺ በቃ ነይ አብረን እንሂድ ብላ ብቻዬን መልቀቅ አልፈለገችም አብረን ሄድን የእኔ ዛታች በር ላይ የሚጫወቱ ነው መሰለኝ ለካ እነሱ ሄደው መንደር ውስጥ የትና የት ሄደው ነው የሚጫወቱት ከየታሉ ራታለው እዚህ አይደለም እዛ ሰፈር እንደኛ ሰፈር ሌላ ሰፈር ከሌ ሰፈር ባሉ አይደለ እዛ ሰፈር ከዛ ወይኔ ጉዴ ብዬ ጥያት እንትስል ቆይ ነይ ወዴት ነው የምትሄጂ በማጣቂ ቆይ እስቲ ቤቱ አንድ አይነት የቱኒዝ ቤቶች እንዳለ ነጭ በሰማያዊ ከለር ነው የተቀቡት ቤቶቹ በጠቅላላ አንድ አይነት ናቸው ከዛ ሄድን ሄድንና የሆነ ሰፈር ነው ሜዳ ላይ አገር ህፃናት ተሰብስበው ልክ
እንደኛ ሀገር ማለት ነው በጭጣ በምን እግር ኳስ ይጫወታሉ ገርሞን ሳያቸው ናሊን ብርቅ ሆኖባቸው ከድጃና አሊ ጭቃ በጭቃ ሆኗል እዛ እየተራገጡ ከልጆቹ ጋር ፈልጌ ራስ አጣዋቸው ማለት ነው እኔ የምፈልገው እነሱ ጽፍት ብለው ይዘው ከዛ አንድ ላይ ተጨማልቀዋል ከዛ እጃቸውን ያስኩና በቃችሁ እስካሁን ተጫውታችሁ አስራቸው አንፈልግም አሉ ካልመሻን ሄድም ካልተጫወተን ከዛ ሻልኩኝና ቁጭ አለን እኔና እሷ የሆነ ድንጋይ ላይ እያየናቸው ከልጆቹ ጋር እየተረባደቡ እየተራገጡ ልጆቹ በቃ ብርቅ ሆኖባቸው በፍቅር ነው የሚጫወቱ ከዛ እኔም ሳይሆን ወደኔ መጡ ሁሉም ልክ እኛ ሀገር ፈረንጅ መጡ እንዲውርም እንደሚደረገው ከዛ ሁሉም ሀዋሪው ሀኖ ያሉ በተሰባበረ እየመጡ ጭጮቹ አንድ ባንድ ላይ ላይ ማለት ነው ከዛ ሁሉንም በደንብ ሰላም አልኳቸውና አሳዝነውኝ በቃ ተጫወቱ አልኳቸው ተጫወቱ ከዛ ሊ ጠራውትና አንቢ ካልከኝ ለማማ ነው ምደውለው የተነገረን ነገር ሰምታል እንዳታስቸግራት ተብለሃል አልኩት እሻለ ይጃቸው በመንደር መንደር ሱቅ አለ በየመንገዱ በመናልፍበት መንደር ሱቅ አለ ከዛ ዳቦ ቤት አለ መጀመሪያ ሱቅ ገባንና እስካሁን ድረስ እኔ እዛ ሀገር ያለ ሞካ የሚባል መጠጥ አለ እንደዚህ እንደ ኮካ አይነት ማለት ነው ቴስቱ ራሱ የኮካኮላ ነው ግን እሱ ምርት ቱኒዚስ ብቻ ነው እኔ ዱባይ ማላየውትም እኛ ሀገር ማላየውትም የትም ቦታ ላይየውትም እሱን መጠጥ ማለት ነው የተለየ የቱኒዚስ ብቻ ነው ከዛ እሱን ካልገዛሽልን ብለው አሊና ክርጃን ተናሉ 2 ሊትር ለሁለት ገዛውላቸው ከዛ ለፍስን ደግሞ ዳቦ ቤት ሰው ተሰልፏል አ ተሰልፈንና የሚገርመው ነገር ዳቦ ቤት በፈለከው ሳይዝ ነው አይደል ያለው የትኛውም እኛ ሀገርም እኔ ያየውትም የትም ቦታ እዛ በግማሽ ግማሽ ሜትር ይሄንን እጄን የሚያካክል ዳቦ ነው ያለው አንደ ከዛ ሰው ሁሉ እየገዛ ዱላ ይዞ ምን ነው የሚመስለው እሱንና ይሄ ሞካ የሚባለው እንዴ ምግባቸው ይሄ ነው እንዴ ብዬ በጣም ገርመው እያየሁ ሁሉ በቃ ይሄንን ባልጁ ይሄዳሉ ከዛ እኔም ገዛውላቸውና ላሊና ረከድቻ ተመልሰን ወደ ቤት መጣን አስገብቼ እኔ ማሽን ያለ መስሎኛ ያለው ለካ ልብስ ማሽንም የለም በእጅ ያ ሁሉ ጭቃ ወይኔ ጉዴ እንዴት ነው የምችላቸው እነሱ አሰሬንትን ባሉ ቁጥር ብዬ ሁሉ ነገር እኛ ሀገር የደሃ ቤት አንድ ነገር የለም መከርሰው በጄ ማጥበው በጄ ሁሉ ነገር በጄሽ ነው አለችኝ እኔ ማዚች አልቀመጣም ብዬ የመጨረሻ እንትን አልኩኝ ከዛ እሺ እያልኳት የተሰራ አጣጠብኳቸው ምን አልኳቸው እራት ሌላ ነገር አንበላም አሉ ያንን ዳቦ በዛ ገላገላችሁኝ ብዬ የዛን ቀን አበላኋቸው ቲቪ ቦርጫሙ ግብ በደህንም የሚያክል ትልቅነቱ ራሱ ሳይያስቅ ማለት ብላኬ እንደዋይት እግዚአብሔርን ከዛ በኋላ ቻናል በፈልግ የቱኒዝ አራት ቻናል ነው ምናምን ያለው እንዳል ያጋራች ምንም ላረግላችሁ አልችልም ብዬ ህፃናት ፊልም ከፈትኩላችሁና እሱኒ አልኳቸው ደብሯቸው እርስ በራሳቸው እየተደባደቡ ማለት ነው ይሄንን አናይም ብለው እዛ እየተደባደቡ ተራቅተው እዛም በጣም ተጫውተው ስለደከማቸው በግዜ ተኙልኝ ተኛን ከዛ መዳም ደወለችልኝ ለሊት ላይ ማለት ነው በመትገባበት ሰዓት እዛ በለመደችው ደወለችልኝ ከንቀልፌ ባንዬ እንዴት ነው ስትለኝ አይ እንግዲህ እኛ ዛሬ የትም አልሄድንም ተጫውተው እነሱ ነው የመጡት ከዛ በኋላ ጠይቂኝ ነገ ምናምን ነገሩን ሳይው ጠይቂኝ አልኳት ምክንያቱም እኔ የሚማፊት ምንም መናገር አልፈለኩም ከዛ ጧት እንነሳ ሱፐርማርኬት መሄድ አለብኝ መገዛዛት አለብኝ አብረን እንሂዳልኳት እሻለች ልጆቹንም ይዘን ሱፐርማርኬት ስንሄድ በየቤቱ በረንዳ ላይ ይወጡ ሰው ሁሉ እንደፈረንጅ ነኝ ሃይ በቅክ ዝበየለኩበት ሁሉ ከዛ ደግሞ ማይ ሰላም ናችሁ ያልከ ሰላም ማለት ሰላም ማለት ነው በዛገር አይ ሃሎ ሰላም ይሉ እንደብርቅዬ ከዛ ደስ አለኝ ኮራው ማለት እንዴ ኢትዮ ፈረንጅ ያ በጣም ራሴን ልክኛ ሀገር ፈረንጅ እንደምናየው እንደዛው ሁሉ መሰለኝ በቃ ሁሉም በየያለፍንበት መንገድ ሁሉ ከዛ እሷ ራሱ ጎረቤቶቿን እምታቃቸው መንገድ ላይ ስታገኝ ተዋውቋት ፈሪዳናት የልጄ እንትናት ያለች በኩራት ተጠ ቤታቸው በእንትን የተሰራው ተመሳሳይ ተደርጎ የተሰራው አጫጭር ተደርጎ ምድር ቤት ተደርጎ ፎቅ ከስንት አንድ ነው የምታየው እና ቀለሙ ራሱ ነጭ ሰማያዊ በነጭ አንድ አይነት ያገርቷ ቤት እኔ አሁን እዛ ባል ብትለቀቅ የሷ ቤት በተአምር አላውቀው ምክንያቱም ከደሩ አንድ አይነት ስለሆነ እንዴት ብዬ ነው የምመለሰው ብዬ ነው እሷን ይዣት ሄድኩት ማለት ነው ከዛ ሄድን ሱፐርማርኬታቸው በጣም አሪፍ ነው ትልቅ ሱፐርማርኬት ነው ሁሉ ነገር አለ ከዛ ናሊ የሚፈልጉትን እሷ የምትፈልገውን እንዳደገዛው ብር እኔ በደንብ አትይዛኔ ላከችኝ ማለት ነው ለሚያስፈልገው ነገር ልጆችን ያሽው አንድ ነገር ሳሰስች ያሉሽን በሙሉ አድርጌላቸው ብላ ልክ ሊያልቅብሽ ትንሽ ሲቀር ደዊ እልክልሻለሁ በባንክ ብላ አስጠንቅቃ ነው የላከችኝ ዱባይ ስለኖረች ከዚህም በፊት ሌላ ሀገር ስለኖረች ችግር አይኖርባትም ብላ ነው የላከችኝ ግን የሚማመኖሯ ጠቀመኝ ሱፐርማርኬት ሄድን ሙሉ ቃ ገዛን
በታክሲ ይዘን ወደ ቤት ተመለሰን አስከባውኝና ከዛ ናሊ በቃ ናሊን አልቻልኳቸው ወጡ መራገጥ ነው የሚፈልጉት እዚ ዱባይ ያው ከማያቁት ጋር እንደገና መጫወቻ ምናምን መሯቸዋል እነሱ የሚፈልጉት ልክ እንደኛ ሀገር ባህላዊ ጨዋታ ይሄ በጭቃ መራገጡን ከልጆች ጋር እንትን ማለቱን መደባደቡን ነው የሚፈልጉት እሷ ግን ደንበኛ እንደ ዱባይ ደንበኛ ቦታ ይሰጣ አዝናኛቸው ነበር ያለችኝ ግን በቃ እምቢ አሉ ምንም ማረግ አልችልም ሰይትዩም ታያት የታይሻለች ያለች አያትየው ጣጣ ይላትም ምንም ጣጣ ይላትም ምንናይ ቁጭ ባይ ቡና ጠጪ ቁጭ ብለሽ አዋሪ እኔ ደግሞ ኃላፊነት በጣም ስለከበደኝ በቃ እሱ አንተን ይያለችኝ ራሱ አንደኛ ትልቅ ሰው ስለሆነች ማክበር አለብኝ እንት ይያልኩ ሳቀቀበ ሁለት በሌላ በኩል ደግሞ የመዳማ ደራ ስላለ ሁለት ልቦኝ በቃ ልቤ ውጭ ነው የምታወራልኝ ራሱ አልሰማትም እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ ሁሉም አዲስ ነገር ሙሉ የቤት እቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር ነድና አዛ ድንጋይ ላይ ፀሐይ የቀጠቀጠኝ እነሱ ፀሐዩ ምንም መስሎ አይታያቸው ጭቃው ምኑ በቃ ዝም ብለ ይራገጣሉ ማለት ነው ልክ ሲደክማቸው እጃቸው ገባለው አጣጣባቸዋለው አበላላቸዋለው ከዛ እንደዚህ ከማድረግ ለምን አገራናይም በያሰብኩኝና እሷን ውሰጅና ሳይስላት ቆይ እንደም ለምን ዘመዶቻቸው ገይዘናቸው አንሄድም ማለችኝ ከዛ ይሄ ምርጣ ሐሳብ ነው እንደሱ ይሻላል ብዬ እኔ በጣም አሪፍ አሪፍ ዘመድ ነው መጣበቀው የዛን መጀመሪያ መዳም ህት ቤት አንድ ህት ነው ያለቻት አትሊስት የህቷ ቤት ይሻላል ከመዳም ቤት ማለት ነው ግን ጠበባብ ነው ሁለት ልጆች አላት ከባሏ ጋር የምትኖረው ገባን ጠየቅናቸው ባላት አስተናገደችን ግን በጣም ነው የምታሳዝነው በጣም ችግረኛ ናት ምንም ነገር የላትም ከዛ ያዋራችን ያረብኛ መቻንስታት እያለቀሰች እንደ አንቺ የመዳም እናት አባቷት ነሽ አልኳት አው በርግጥ በጣም ታመሜ ብዙ ብር አውጣታ አሳክማኛለች ስለዚህ አሁን ያ ሁሉ ብር ስላወጣችልኝ እንደዚህ አርግልኝ ማለት ከብዶኝ ነው እንደዚህ መቸገረው አለችኝ እንዴ ብና ከምትሞቺ እንደዚህ አክል ብር አውጣታ ካሳከመችሽ ከምትሞቺ ብታበላሽ አይሻልም ወይ ብትረዳሽ አይሻልም አልኳትና ነሽ ሚማን ልጆቹን ጠብቂልኝ አልኳት የለቴ ነው ስለዚህ ምን ጨነቀሽ ልጆቹን ጠብቂልኝ አልኳት ከዛ እሱ ሚማ ገባት ማለት ነው በቃ እኔ በደንብ አውቃኛለች ከዚህ በፊት መዳም ተነግራታለች ይዣት ሄድኩኝና እንዳለም ያስፈልጋትን በአጠቃላይ ከሱፐርማርኬት ገዝቼላት ይዣት መጣውና ከዛ እጄ ላይ ያለውን ብር ሰጣውና ለመዳም ምንም ብር የለኝም ልጆችሽ በጣም አስቸገሩኝ ይሄን ግዜ እንግዲህ ያሉ አራስ ቆባ አስቀምጣ ሰተና ፈሪዳ ብቻ አንቺ መደወል ነው የሚጠበቅብሽ ብዬሽ የለ ብላ ወዲያው ባንክ ላከችልኝ ማለት ነው ስትልክልኝ እንደገና በቃ 3 ቀን አደረን እዛ ቤት አይዞሽ እኔ እስካለ ድረስ አይቸገርሽም አልኳት እና ደሞ ሲሄድ ግዴለሽም በደንብ እንትረዳሽ ነው ማደርገው አትጨናነቂ እንደዚህ ከባድ በሽታ ሞሽም ከሆነ ጭንቀት ጥሩ አይደለም እና እኔስ ካለ ድረስ በደንብ ተጠቅምሻል ብዬ በደንብ ሴትዮዋን አጽናንቻት አቅፋ ያለቀሰች እኔ እንዳንቺ አይነት ሰው አይቻላቅም እህቴ እንኳን እንዳንቺ አልሆነችልኝም ብላ አልቅሳ መርቃኝ ተሰናብተናት ሄድን ወደ ቤት ተመለሰን ከዛ ደግሞ አሁን ደግሞ እህቴ ጋር ልሰድሽ ብላ የመዳመት ቤት የዛችኛው አክስት ለሚማ እህቷ ማለት ነው ከዛ በኋላ ይዛኝ ሄደች በቃ ዘመዶቻቸው ልጆቹን ሲያዩ በጣም ደስ የሚላቸው ሰላም ብለናቸው ገባን እነሱም ድክም ያለ ኑሮ በቃ እኔ አገሬ ያለው ነው በሰ አገሬ ዘመድ እየጠየቅኩ ነው መሰለኝ ማለት ነው ከዛ በኋላ ገባን ሲያሳዝኑ አንድ አሮጊት አሉ ሁለት ወጣት ልጆች አላቸው በቃ ድክም ያለ ኑሮ ነው የሚኖሩት እነሱ ራሳቸው ያለቀሱ እንዲቸግሩን ምናምን ይያሉ ሁሉም ሲነግሩኝ ወጣት ልጅ አለች ሚማን አሁንም ልጆቹን ያጂ ጠብቄ ብዬ ልጅቷን ይጄ አሁን በተላከልኝ ብር ለነሱ ሙሉ አስቤዛ ገዝቼላቸው ከዛ የተወሰነ ብር ለናትየው ሰጠዋቸው እነሱ ራሳቸው አልቀሰው መርቀው እግዚአብሔር ትልቅ ደረጃ ያድርስሽ እኛ ማንንም እንደዚህ ልኩል እንደዚህ አርጉልን አያቀም አሉ አይዟቹ እኔ ሄጄ ነግራታለሁ ወይ እሷኮ አጣቂ ሆናል እንደዚህ ተቸግራችሁ እንደምትኖሩ ከወጣች ካገሯ ቆይታለች ስለዚህ መታይታቹ አጣቀም ብዬ እነሱን ማጽናኝቻቸው ከዛ ወደ ቤት ተመልሰን መጣን እኔ በቃ በጣም ውስጤ አዘነ እንዴት እሷን ደዛ የደላት እየኖረች እንዴት አስቻላት ባታቂውናል እንጂ ብዬ እንተናልኩኝ እንደገና እናትየው ራሱ በጣም ነው የምታሳዝነው ብቻዋን 94 አመቷ ነው ምናምን ነው የእናትየው ማለት ነው ግን በቃ ምግብ ራሱ አትበላም የሆነ የምታጨሰው ዝጥርስ ስር የሚቀበር ሽሻ አለ እንደዚህ እንደጫት ነው እዚህ ስሪዛ ጧት ያዘችው ይያለች እየመጠጠችው እንደስከ
በቃ ቀኑን ስንት ነው የምትለው ጥርሶ አንተ ነው አርቲፊሻል ነው ሳያት የሆነ ጧት እናሳና እንደዚህ ከኪሷ ታወጣና ዝግና አርጋት ከተዋለች ከዛ በቃ ቀኑን እያለች ስትመጣው ነው የምትለው ማለት ነው አረቢ ብላት አትበላም እና የሆነ እንትን ተበጠብጠና ወተት ተበጠብጠና በመቆሃ ከዛ በኋላ በቃ ፎት ተተሏለች ተወጣለች ተገባለች ፎት ተተሏለች ምንም ነገር 6 ሰዓት ላይ በስንት መከራ ያኛው የሚያልቀው ከዛ ነው መሰለኝ ከዛ 6 ሰዓት ላይ ያንን አርቲፊሻል ጥርስ ነው እኔ ኩው ወን ያልኩት መጀመሪያ ቀን ስለተወልቀው ማለት ነው በስማሙ ልብስ ምንድነው ብዬ አርቲፊሻል ጥርስ ነው ፈራዋትና አልጠየቅኳትም ስም ብዬ ሳያት እንተናለችውና አጠበችውና መልሳ ገጠመችው ማለት ነው ከዛ ወይኔ መብርሃን እኔ ተዘለን ነገር አይቻላቅም ብዬ 6 ሰዓት ላይ ምናምን በጣም ትንሽ ነገር ነው የምትበላው ማለት ነው ለምንድነው ምግብ ማትበዩ አንቺ ቋን ትልቅ ስለሆንሽ ምግብ ያስፈልግሻል እና ይሄ ምን ያረግልሻል ስላት እንደዚህ እሱን እንትን ካላልኩኝ ያመኛል አለች ምክንያቱም በቃ ኦሬዲ ብዙ አመት ነው እንትን ያለችው ሱስ ሆኖባታል እና ለዛ ነው እንትን ምሮ አለችኝ ብላት በሰዓት እሱን ነገር አላቆም አለችኝ በቃ እንደልምዷ ነው ግን 6 ሰዓት ምናምን ምግብ ስንበላ በግድ የተወሰነች ነገር አበላታለሁ ከዛ ደወልኩኝና መዳም እኔ መረረኝ ልጆችሽን ትጌ ልጠፋ ነው አልኳት ምክንያቱም ካቀሜ በላይ ነው እንዴ እኔ ስራ ከነሱ ጋር ታግዬ በጄ ሁሉ ነገር ሰርቼ ልብስ አጥቤ በጄ እንደገና ተቆሼ እንደገና ቤቱን አጽድቼ በጣም ነው የሚያስቸግረው አልኳት ከዛ በቃ ፈሪ እኔኮ ዋና አላማዬ አንቺ ዋና እንድትማሪ እንት ለማለት ነው ግን ሆቴል ቡክ ለማድረግ ቦታ ተይዟል ብለው ነው እናንተን ለረጅም ጊዜ ለወር ምናምን ማቆየት ስለምፈልግ ስለዚህ እስከዛም አገሩን እስክትላመጁ ነው እንትን ምለውና ትንሽ ታገሽኛለችኝ ከዛ እሺ በቃ ምንም ማድረግ አልችልም ብዬ እሺ አልኳት ከዛ ምን አደረገች እታች እንድሩ ላይ ለወንድሟ ሰጣው እንድሩ የሚኖረው ወንድሟ ነው ወንድሟ ሚስቱን ፈቶ ሌላ ሚስት አዲስ ሚስት አግብቶ ህፃን ልጅ ወልዳ ነው የሚኖሩት ማለት ነው የበፊት ሚስቱ ከነልጆቿ መዳም ወስዳቸው ዱባይ ነው የሚኖሩት ከዛ በኋላ እነሱ ራሳቸው ይመጣሉኛ ጋር እኔ ከገዛዛው ሰርቼ አንድ ላይ ነው ማበላቸው ህፃን ልጅ አለ እሱ ሲወደኝ ገና በጧት ተነስተ ሰሰራ ወደ ላይ ፋፊ ይለኛል ጥቁጭ ያንዳ አመት ልጅ ነው ከዛ ፈሪዳ ሲሉ እኮ ሰምቶ ነው ከዛ በኋላ ጠይዘሽ ነው ላትና በሏለው ለነከርጀስ ገዛዛ ብስኩት እንደዚህ ሆነ የሚጠጣ ነገር ምናምን ገዛዛለታለሁ እና በጣም ነበር የሚያሳዝኑኝ እነሱ ራሱ ምንም ነገር የላቸውም በቃ እኔ ይዛ ያለው ደስ ነው ቢላቸው በጧት ይመጣሉ እዛ ከነገር ጭቀኑ ሙሉ እና ስንት አይነት ይወታል ለኛም ደሃን ይባላል ለኛ ሀገርም ደሃል ይባላል እንደዚህ አይነትም ሀገር አለ እንዴ የሚጨርሻ በቃ ገረመኝ ማለት ነው ከዛ ለልጅቷ እቺ አዲስ ሚስቱ ዋና በጣም ጎበዝ ናት ምን አለቻት ይዘሻት ሄደሽ ቪጭ እንትን ባያቸው አስተምሪያት እና ጧጧት ይሄዳችሁ ብላ የተጨማሪ ብር እየላከችልኝ በዛውም ተዝናኑ ልጅሽንም ይዘሽ ሄድ እንትን ስታሷኛቱላችሁ ነው ልጅቱም እዛ ይጫውቱ አለቻት ልጅቷ እንደውላ በነገረቻት መሰረት ለኔ ነገረችኝ ጧት ተያይዘን ሄድን የዋና ልብስ ለመግዛት እንትንስል የልጅቷ አባል እዚያ ጋር በራቁት መዋኘት አይቻለም ብሎ አስጠነቀቀና ለሷ ቁምጣና ቬስት ለኔ ደግሞ እዚ ድረስ ቲሸርትና እዚ ድረስ ሃፍ ቱታ የላይለን ቱታ አስገዛኝ ከዛ በኋላ እንዴት ነው በዚህ መዋኘው ብዬ በጣም ገረመኝና ምን አይነቱ ነው ብዬ ተናድጄ ለመዳም ልደውል ነበር ግን ደግሞ በኋላ ከሚስቱ ጋር ቢጣሉስ ብዬ ተውኩትና ወደ ባህሩ ወረደና ተጠግተን እንዴ እዚ ላይ ነው መዋኘው ስላት አዎ አለችኝ ከዛ ከው ብዬ ደነገጥኩ እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አዳባባይ የሚባል ሶፋችን እንግዲህ ይሄንን ይመስላል በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው ይሄ ደግሞ ኤል ሼፕ ሶፋችን ነው ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ ታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ነበረት የተሰሩ ከእንጨት የተሰሩ ከመስታወት የተሰሩ የተለያዩ የምግብ ጠረጴዛዎች በምትፈልጉት ሳይዝ በምትፈልጉት ዋጋ ከለር መጠን ሁሉም ሙሉ ነው የምትፈልጓቸው አይነት ብርጭቆዎች የመመገቢያ ሳህኖች መጥበሻዎች ማንኪያዎች ቢላዎች ኦቨኖች የሻይ ማንቆርቆሪያዎች ሁሉም አለኑ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር